ወርቁ ከንፈርህ እኮ ማታ እንደዘፈንክበት ነው ያለው። ይኸው ለእኔ በሆድ ዜማ እየተጫወትኩ ስለሆነ ነው ድምፄ የማይሰማ። ገብቶሃል አይደል? ይኸው ለእቺ ደግሞ ለብ ያለ ውሃ አየህ፣ ጉሮሮዬን ድምፄን ይሞርደዋል። ጭንቅላት መሞረጃ ቢገኝ ደግሞ የተሻለ ይጠቅማል። ሆድህን ፓርታይም ስራ እንዳስያዝከው ይሄን ልጅ ያስወጠርኩትን ሶፋ ሳያረግበው እንደው አንድ ስራ ብታስቀጥረው። ወይ ጉድ! እኔ ለዚህ ቤተሰብ ማልሆነው ነገር የለም። በመከራ ስራ አግኝቼለት ነበር። ልጁ ታውቀዋለህ፣ ፊቱ ሌባ ፊት ነው። ለ3000 ብር ደሞዝ 7 ዋስ ጠየቁ እና አልያዝኩም ነበር። ያንተ ክፋት ደግሞ ከጤፍ በዛ። ይኸው ስንት ሰዓቱ ሲጠብቅህ ተመልሶ ተኛ። ስማ፣ ሙዚቀኛ በዚህ ሰዓት አይነሳም። እኔም ገጣሚነቴ ቀስቀሶኝ ነው የተነሳሁት። አይሶ አባዬ፣ ይኸውልህ የወርቁን ስስ ብልት እኔ አውቀዋለሁ። የሆነ ሀሳብ አለኝ በደንብ ከተወንከው። እረ፣ እሱ አያሳስብም አባዬ። ቴ አንተ እኮ ከእማዬ ጀምሮ ካስት ስታረግ አንደኛ ነህ። ህይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ መሬት ገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብርኩ መቆሜዳው በትውልዱ የማንነት የምንነቀለ አጋልባና ከንቱ ነገር ሲፈስባባል ሁሉም ሳለ መሬት ጥቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዘበት ዞረላና የተጠምደናል አሻግሮ በማየት ከእምሮ በላይ ልቀን ርቀን ሄደናል። 8000 ጭልጣርገን 9 ከትመናል። ዘጠነኛው ሺ ዘጠነኛው ሺ ዘጠነኛው ሺ ዘጠነኛው ሺ አረ ምንድን ነው ዛሬ ስራ አልጠራለ? ጉሮ፣ እስቲ አሁራ ጧቱን ያዥ። እስቲ ዝም በሉ። ትላንትናው ፊልም እኮ እየተደገመ ነው። በአንድ ቀን አንድ ፊልም 4 ጊዜ ማየት የጤና ይመስልሻል? አሁንማ አንቺ ሳትሆኝ እነሱ ናቸው የሚያውቁሽ። እሺ ግን ይሄን የኮሪያ ፊልም ቆይ አክተሮቹ በምንድን ነው የምንለያቸው? እኔ እኮ ወንዱና ሴቱ ራሱ እኮ ይታጣብኛል። በፀጉራቸው ነው። ትንሹ ወንዶቹ ከርደድ ይላል። ልዳድሽ እዚህ ደግሞ ቀንሹ ምን ሆነሽ ነው? ኦሪጂናል ዜማ የሚቀደው ቅዠት ነው ይባላል። ግጥሙስ ከማዲያ ነው እንድል ነው? አረ ዝም በል። እሺ እንት ታሰረ ማለት ነው አባ? በፀሐይ እጅ ይጠቁራል። ወደ ውስጥ አስገባው። ቤልት ስር አስጀምር ያሉ ከኋላ የተቀመጥኩት ቤልት ላለማሰር መስሎኝ። እንዴ ካላሰርክማ በቃ አልነደውም። ወንድሜ እኮ እኔ ይህን ስራ ለማስቀጠር ስንት የሰው ፊት እንደገረፈው እኔ ነው ማ መገረፍ ነው የምታወራው? በአንድ ስልክ ነው ማስቀጥር። ወይኔ
እንደ ማነው እቺን አሰጥቶ የሚገላግለኝ? አንተ ተስፋ ያረግነው ሳሚን ነበር እሱም ቀድሞት ወጣ። ጥይት ይባላል። እምኮራበት ወንድሜ ነው። እሚገርም ማለት ነው ድምጹ የሌለ ያበደ ነው የጥሌኑ ላይ ያስነቃል። ወንድሜ ስለሆነ ራሱ እየከፈልኩት ብኖር ደስ ይለኝ ነበር። ኧረ ያቅማነሱኝ ተውኝ ተውኝ ተውኝ። ደሞ እኮ የኔ ጌታ ዲግሪ አለው እኮ። ኧረ እሱንም ቢሆን በስም አረግልሃለሁ። ሳሚ ዘኬንያ ምንም ነገር አልተመቸውም በጣም እየተሰቃየ ነው። እሱስ ቢሆን ያገሩን ሱን ሲያጠፋ ነው እንጂ እዚ መጥቶ የተሻለ አይንገላታ። እንኳን ተ ተረጋግቶ ራሱን እስኪችል ድረስ በዶላር ልልክለት ብየኩ ነው። ሳሚ እኮ ያሎነልኝ ነገር የለም። እውነቷን ነው ባልሆነታል። እንዴ ግን የትትሄድ ነው እንደዚህ የምትወላወለው? ልተኛ ነው። ዶላሩን እንግዛና አሪፍ ቦታው ስጪ መሳጋብዛለሁ። እናት ስጡኝ። እሺ በቃ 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 ተይጃለሽ። ወ የስ ያው በታክሲ ግን አልሄድም እኮ። እቺ ፕሮጀክት እና አውሮፕላን ታክሲ እንዴ አራቴና ጫማ እኮ ይሸተኛል። ወይ ጉድ ሁለት ሰዓት ሙሉ ፀሐይ ላይ ተሰልፎ የቆየ ሰው ጫማው ብርጉድ ብርጉድ እንዲሸት ፈልጋለሽ? የከፈልክልኝን መስዋዕትነት ሳስበው በቃ ውስጤ አልቻለም። ይኸውልህ ግን እኔ ለሰዎች መስዋዕትነት ስከፍል ልታይ ልታይ አልልም። ፊት ለፊት መስዋዕትነት ከምከፍለው ሰው ጋር ባልገናኝ ራሱ በጣም ደስ ይለኛል። ላይክ ኦንላይን መስዋዕትነት ቢጀመር በጣም ነው ደስ ይለኛል። እንዳንተ መስዋዕትነት እጃቸው ላይ የበዛባቸው ሰዎች የሆነ መስዋዕት ዲፖዚት ማድረግ አካውንት ቢኖር ባይ ነኝ። መስዋዕትነት ለጠረረባቸው ሰዎች የሆነ ክሬዲት ምናምን ቢያመቻቹ እኔም ደስ ይለኛል። ብቻ ወለዱን አትችሉትም እንጂ ሳስበው ሳስበው ግን ይሄ ጩባው የሚለው ስም ከሚኖረኝ ዝና ጋር አንድ ላይ አይሄድም። አስበው ዋላውን ግራሚ ላይ አሸንፈ መድረክ ላይ ሲወጣ ሴትዮዋ ስም ይከብዷት ሽባው ሽባው ምናምን ስትለኝ አው አንተ ፈረንጅ ቆጫ የሚለውን ፊደል ከመጣራ እዚያ ጋር መጥቶ ቢኖር ይቀልባል። የመድረክ ስሜንማ መቀየር አለብኝ። ገብቷል አይደለም ለይ ማለት ያው እኔ ሬጊዮንም ራፑንም አንድ ላይ ማስኬድ ስለሆነ መፈልገው ሁለት የመድረክ ስም ይኖረኛል ማለት ነው። ሬጊዮ ራስ ጩባው ብትባል ለራፑ ደግሞ ልክ እንደ ጂ ዩኒት ጂ ጩቢት ጂ ጎልድ ወርቁ። እስቲ እናስብ አንተ አስብ እኔ ልንዳ። ብዙ ጊዜ የሬጊ አርቲስቶች የሚጠቀሙት የሹመት ስም ልጅ ወይ ራስ የሚለውን ነው። ታዲያ ለምን አንተ አዋቂ ወይ አንገታቱ? ቆይ እንደውም ሊስት ይዣለሁ ከነሱ ውስጥ እስቲ አው ይወለ ራስ አፈ ንጉስ ጃንጥራር ሊጋባ ቶቶ ሌሎቹን ተዋቸውና ይወለ ከጭቃ ሹምና ከቢትወደድ ምረጥ። በቃ ይኸውልህ ለምን መሰለ ጭቃሹ ምን የመረጥኩት ጭቃ የሚለው ስላለ ያዝ ያረጋዋል ብዬ ነው። ቢትወደድን ደግሞ የመረጥኩት ቢት የሚለው አለ መውደድ አለ ቢት መውደድ የሚለውን ያመለክታል። ለራፑ እንኳን ብዙ አላስቸግረን ጎልድ ቢ ይለዋለው ያው ወርቁ ብራኑ እንደማለት ነው። ቢ በየፋዘርን ስም ያሳጠርኳት ያው ዳዳጭር ስለሆነ ነው እንጂ ማኔ መጀመሪያ ያሰብኩት ጂቢ ነበር። አሃ እንደ ጊጋባይት አይ ሜሴጅ ዋንኳን ዲፕ ናት አትጨናነቅ። ካንታኩ ሚሮ ኬፒ ነበር ግን ክብሮሞች ተጫውተውበታል እንጂ ኪሎ ባይት በጣም ጸድ ነበር ካንተ ጋር ይመለከ። ተራሽን ጠብቂ። ይሄ ምንድነው? የሐኪም ቤት ማስረጃ ነው። እርጉዝ ነኝ ታክሲ እንድታስቀድሙኝ ብዬ ነው። መቼስ የዘንድሮ ሰው ሆድ ካልገፋ አታምኑም። ለዛ ነው ማምሻል። እርጉዝ ነኝ ብለሽ ለምን ወረቀት አትበትኝ?
ወይም ባሏዋ ነው ለምን አታውጅ ምርግትናሽ? ምን ነው ደሞ ሃሎ ሃሎ? ይኸውልሽ ምን ብትናገሪያት እርግዝና በርሳስ ችግር ስለሚያመጣ መልሷ እኮ ማጥፋቱ አይቀርም። ለምን ለዚህ ለዚህ እርግዝናዋን አትረሳም? ሃሎ ሃሎ እንግዲህ መቼ ማረሳለች? አትሻለሁ ዛሬ ብሩ ያለው እኔ ጋ ማሸጋው ይሄ ወረቀት ምን ይሰራልሻል? እዚህ እነዚህ ቆሻሻ የሚወስዱት ሰዎች ማዳበሪያ መፈተሻቸው አይቀርም። ደሞ ብራላት ብለው ሌባ ይዘዙብኝ እንዴ? ደሞ በቃ ምሳችን በርተን ዶላሩን ንግዛ። ለምን ዶላሩን ንግዛ? ባሃሎ ሃሎ አንለው። አረ ጉልድቢ በጣም ደወልክ። መጥረው ያንተ ዘፈን ነው እንዴ? አይ ዘፈኑ ተቀባይ ነኝ ስለሆንኩኝ መገባበትን ቦታ እየጠበቅኩ ነው። እኔ ምን እኔ ግን አቀናባሪው ጋር መሄድ ምንም አልሞደኝም። አንተ እትት ብላ አታስጨርሰልኝ? ይኸውልህ አንድ ዘመን ተሻጋሪ የሆነ የራፕ ሙዚቃ ልሰራ እያሰብኩ ስለሆነ ግጥሞች እያሰባሰብኩኝ ነው። እና እኔ እንደ ሹፌር አክት እንዳደርግልህ አይደለም። አውቃለሁ ያው ታላቂ አይደለም ተሳስቼ ስታርመኝ በጣም ደስ ስለሚለኝ። አሁን በጣም ይሁን እናገኘውና ግጥሙን ያነብልናል። ከዛ በኋላ አንተ በጣም ከተመቸህ አልገዛውም። አንተ ደግሞ የሆነ የሚደብር ምናምን ስሜት ካሳየኝ እገዛዋለሁ። ገብቷል አይደል? ኧረ በእናትህ አንተ ክፈለኝ እንጂ እኔ ምንም ቃጥ የለውም። የሙሉ ጊዜ ደደብ ነው መሆንልህ። ጀና ጀሶፕሶ አረ ወይራ በይ። እርግዝና ያሰርሳል ተብሎ የለም እርሽዋ። እስቲ አረ በእናትሽ አንቺ ረዱ እስቲ ፈታ በይ። አንቺ ግን ዋይፋይ ተጠቅመሽ ታውቂያለሽ? እኔ ስዊፍት ኔት ተጠቃሚ ሆኜ ልቀር ነው? አንቺ ዋይፋይ ታያለሽ። እና ደግሞ ስዊፍት ኔት መጠቀም እሱ ነገር በ5G ነው አረ ቢሳ። እሷ ይታውቀዋለች። አንቺ ነሽ እንጂ የድሃዎቹን ቃላት የምታመጭብን እኛ የት እናውቀዋለን? አኪ እንንተን ማናችሁ? የደሃ ደሃዎች እንደው ማታነን ብር እንዘርዝር ብለኝ ወተ ፕራንክ ታረጋኛለ? ደሞ በራስሽ ገንዘብ ላዝናናሽ አላለ? ተነሱ ውጡ። እንደውም ተው እዚህ ተጎልታችሁ አሉ ስትፈልጉ እኔ ለብቻዬ ነው። አረ ብሬኒ ራቡን ሹልከኝ እንጂ ምንም ማረሰውትም እንደኔ ራበኝ። አረ በረሃብ ሰበብ ልጅን ሸበሸብሽው። ምን ነው አባት መሪ በሹካ ነው እንደምትቀልለው? ምን ነው ድምጹ ሰቀጠጠ? አንተ ዘፋኙና አቀናባሪው ነህ? ያንተን ድምጽ እንኳን ችለን ኖረን የለን። ጀማው እንዳለ ነኝ እኮ ነው አ ብለው የሚጠብቁኝ። የጀማው ሞተር ነው የሚሉኝ እኮ። ሰው ሞተር የሚል ሊያወርድ ሲፈልግ ነው ትላለች። ስማ ሂፕ ሆፕ ኢንዱስትሪ ውስጥ ምንም አይነት ተንኮል የሚባል ነገር አናውቅም። አዲስ ነገር ባይፈጠር እንኳን ይቀለጠማል። የመቀልጠም ማሪያዊና ፈካሪያዊ ፍቻዋ ምን ይሆን? አዎ አሁን ምርጥ ጥያቄ ጠየቀኝ። ዜማን እንደ አጥንት መቀልጠም ይባላል። ለምሳሌ አሁን እኔ ይሄ ድንኳን ሰበራ ላይ የሚያጠነጥነው ብፌ ላይ ስልጆ የሚለው ዘፈን ያለ አይደለ? እሱ አሁን ከቦብ ማርሊ ብፌ ላይ ስልጆ የተወሰደ ነው። ይኸውልህ ብፌ ላይ ስልጆ በትሪ ስጪ። አንተማ ከነ ግጥሙ ነው የቀለጠምከው። ይህ ሙዚቃውን ወደ ጥልቁ ይመጣል ሴራ ነዋ። እኛ ኢንዱስትሪ ውስጥ ሴራ የሚባል ነገር አይታሰብም። ሴራውን ቶ ኢንዱስትሪው ማሰቢያ መኖሩንም ዛሬ ነው ያወቅኩት። ተቆይ ምን ሆነ ነው ወደኋላ የዘገየው? ይኸውልህ እኛ ኢንዱስትሪ ላይ እንኳን አንተ አልኖርክ። አንተ ብትኖር ኖሮ ይኔ ባንዶቹ ከጨረሱ በኋላ ነው ምዘፍ ነው። አረ ይሄ ማን ነው ዘፋኝና አቀናባሪ? ኪንግ ዞላ ነው ና የሚባሉ። እሱም መንገድ ላይ አግኝቼው ሊፎግረኝ አልሞከረም እንዴ? እኔ አቡ ድራሚስት እንደሆንኩ አላወቀም። ኳኪሽ ከቻርኩታ በምላሴ እያዛኩ ነው በላይ፣ እያቀለልኩ ነው በላይ፣ በስቱዲዮ አድባር ስቀልድ ነው በላይ። ምንድን ነው
የመኪናው ባለቤት ቆሱ ነው። አትደንግጥ አትደንግጥ አትደንግጥ። አረ በእናትህ እንዴት አልደነግጥ እንዴ? የእንጀራ ገመድ ላይ እኮ ነው የቆምኩት። ጀለስ የመርሳት ችግር አለበት። ገጅኒ ፕሮ ነው እኛ ራሱ ምንለው። ለዚህ ነው ባንድ አይነት ቤት ስልሳ ሙዚቃ የምትሰሩት? ስልሳ ስልሳ እንዴት? ያው እኔም ቤት ቁጭ ከምል ብዬ በእሷ ቤት አንድ ዘፈን ጨምር ያለሁ አንድ ላይ ስልሳ አንድ ነው። ቤቶች እችንም ከጥላውን ጉቅሳ ቀለጠማችኋል። እኔ እኮ እንዲህ ላረጀ መኪና ይሄን ያህል ብር ለጨረታ ስታወጥ እኮ ነው ተቀጥቅጬ ፒካፕ በሆንኩ የሚያሰኝ። አረ ብሬ ሰው ሲያል ጨረታ ሳይሆን ጡረታ ነው የሚወጣው። ኦ ያለኔም ሴት አላዩም እንደ በከተማ ውስጥ እንጂ ይሄንን ፈርቼ መሰለኝ ተሰብስቤ ተቀመጥኩት። ሰልክሽ እንደምትን ቀንሽ። ምን ነው አንተ ስትሮጥ አፈን ይዘና ነው የምትሮጠው? እየሮጠች መሰለኝ። አያታ ግን ከሳሚ ጋር እኮ ነው የምትጻጻፈው። ፈገግታዋን አይ ፍቅር እኔ ልጄን ጠንቅቄ ነው የማውቃት። ካልኩሌተር ነው የምትነካከው። ስሚ እቺ ልጅ እኮ 149800 ብር እንሄዳለ። 150 ሺህ ነበር እንዴ? እንደ ፈጣሪ ፈቃድ ደግሞ 150 ሺህ 200 ብር ይሆንላል። ወይዬ ልጄ ፈታያልሽ ነው? ቆይ አሁን ምን እያደረግሽ ነው? ኦ ዋይፋይ ቻት ከሳሚ ጋር ያው እንግዲህ ብሬ ምን ይደረግ፣ ጎን ለጎን ካልተቆማመርንበት ህይወት በጣም ከብዷል። ወገኛ ከምን ጎን? ከእርግዝናው ጎን ነዋ። አሁን ደግሞ አዳብሪኝ ብላ ስልክ ላይ ትደውላለች። ምን አለኝ ብላ እኔ ጋ ነው የምትደውለው። ይኸውልሽ በኋላ በልቼሽ ብሩም መልስልኝ ስጠኝ ብትይ አልሰጥሽም። ይኸው አላልኩህም? ባይሆን በዚህ እንኳን ልካስ አንተዋ። ያልገባ ግጥም አለ? ያው እንደ ክፍያው ይወሰን። ኧረ የለም የለም፣ እንዳለ ገብቶኛል። ግን ያልገባኝ ማለት ነው ይሄ ተመታ እንዴት ነው እባክህ ራሱን ገጣሚ ብሎ የጠራው? ግምት ነገር ደስኛ። ደግሞ ገጣሚ የተባልኩት እዚህ ሙያ ሳልገባ በፊት ኮንስትራክሽን የሰራው ነበር። እቼ እና ታዲያ ገጣሚ ያሉ የበርና የመስኮት ቢያስቀ ነገር ስንኞቹን ያቸው እስቲ ርዝመታቸው ነው የለም ስከተልሽ አይተው ዘግይተሃል አሉኝ። ከምላስሽ እኩል እግርሽ ፈጥኖባቸው ከጀርባሽ ያየሁት ከፊት እንደሌለ በምን ላስረዳቸው? እንዴ ምን ሆነ ነው? የራፕ ግጥም ወደ ታች ሲረዝም ነው እንጂ ወደ ጎን ሲረዝም እኮ የሆነ ሙሾ እኮ ነው የሚመስለው። ደግሞ ርዕሶቹስ ፍቅርሽ አለሁ ልበል ይላል እዚህ ጋር። ወረድ ብለህ ደግሞ እዚህ ጋር ይኸው እውን ተጽዕኖ ፈጣሪ ሚስት መሆን ትችያለሽ? እኔ እነዚህ ለዘፈን ሳይሆን ጋዜጣ ላይ ርዕሰ አንቀጽ ነው መሆን የሚችሉት። እሺ እንትን እስክሪፕቶ ስጠኝ። ምን ከአስር ልታረምለት ነው? የዚህ ሰውዬ ግጥም እባክህ ማዕከላዊ ካልገባም አይታረም። እኔም ግጥም ልጽፍ ነው እንጂ። እና ታዲያ በቃ ስራውን እንደው አላገኘው። እኔ የምልህ አንድ ሉክ 15,000 ብር ነው የምሸጡት። በቃ ለእኔ በ200 ብር የሚረከብ ፈልግል። ያንተን ግጥም አይደለም ተረካቢና ይል እኔ ወንድሜ ነው ስጋዬ ነው ብዬ እሺ ብዬ ብዘፍን ለራሱ ተቀባይ አላገኘም። ለምሳሌ ፍቅሩዬ ስል
ወይ ወይ ምን ወፍ ተናራ ተተወው በከለሽ እና ንድ ወይ ደመይ ግን ባላፊ አግዳሚ እና ሲዝ ይያለች ከነሞ ሳይኮ ነው ሙሉ ብርሽ ነው ይበላል ቦርላ ቻፕቲክ ወይ ዳሬ ጉድ አይል ቤት በላህም ነፍሰ ጡር ስለሆነች ትረሳዋለች ኑ የዛሬ ድራማ ለጉድ ነው ቁጭ በል እዚህ ጋር ቁጭ በል ማንኒ ይቺንማ ኮሪያ ወስደን ካላስጠመቅናት በምንም አይነት አይለቃት እንዴ ብሬ ኮሪያ ጸበል አለ እንዴ አሁን እኮ ከተማቸው ሲኦናት ብዬ ነው ውዴ ለምን ትሙት ተተኛ ጎንብሳ ታስታውሰኛለች ታማኝ የቤት እንሰሳ ታርሶ ተሸምቶ ይበላል እንጀራ እንደምነሽ ላዳ የቪትስ ባልንጀራ አለምነው ጭልጥነው ጁስ አይላመጥም ተፍ ተፍ ብለሽ ቴክስቴን ካልመለሽ ለማመጥም ተፍ ተፍ ብለሽ የመለሽው ቴክስት ኔትወርክ ካዘገየው ከናቴ ይለየኝ ሌላ ሴት ነው ማየው ከናቴ ይለየኝ ሌላ ሴት ነው ማየው አመሰግናለሁ እና ቀልጠሜ እንዴ ህዝቡ አያውራ የህዝቡ ግጥም ላይ እኮ ጓያ ነው እንኳን ጓያ በተለይ አንተ እንደ ህዝብ ነው ቀለጠምከው ዋው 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 ዴቮስ ምን ነው ዜማ መጥቶልህ ነው ልቅዳው ከተመቸቀደው እኔ እንኳን ላርናቆት ነበር እንደዛ ያልኩት ግጥሙን ሸጫውለው ቀብድ በልቼበታለሁ ብቻ እንዳትገኝ አንዚ አንዚ ቀደም ጋጅኑ ጋጅኒ ይሄን ዘፈን እኔ ነኝ የምዘፍነው ጥሩ ግጥም ነው ዋጋን እንነጋገራለን እንደዚህ መርሳት ችግር አለበት ምናምን ይያልከኝ እንዴት ነው ታዲያ ግጥሜን የሚይዘው ለዛ እኮ ነው ቶሎ ያደነቀ ሳይረሳው ታ ሂሳብ ሩሰድ አብሮሽ የነበሩትም ሂሳብ ከሷው ሰጂ ብለዋል የዱሮ የቤት ስልክ ቁጥር ለምንድን ነው እዚህ ቢል ላይ የምትጽፉት እሱ ሂሳቡ ነው እህ በስድስት የሚጀምረው አሁን ይደሽ ፒዛ ይዘሽ ልትመጣሽ በቃ እልሽ ደሞ እልሽ ነይ ከእስር በታች ስገብል ደስ ስለማይለኝ እዚሁ አቅራቢያዬ ሆኝና ባላንስሽም ይጠቅማታል የምትዩን ነገሮች ሁሉ ከስር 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 ያመጣሽ ታስተናግጂኛለሽ ግማሽ እስኪ ከውስጥ ይውልልኝ ከውጭ ይውልልኝ ሳትላት ሄደች ሶሶና ሚንዳ ምን ማለት መሰለ በኮሬኛ ሶሪ እንደማለት ሰከርኩ መሰለኝ በቀን እኔ ብሉ መንዳት ትችላለን ከብት ነው መኪና ዳልቻማ መኪና በእናት እኔ ዛሬ ወይ መዝናናት ስለምፈልግ መኪና ውስጥ ብራለኝ አንድ ይዤ ልምጣ እኔ ከፍላለሁ ሙሴ ከፈለው አይበቃችሁ እስከ መቼ ድረስ እናንተ ከፍላችሁ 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 መጣው ጠብቅ ቁልፍ ያሽግን አይመስለኝም ይሄ ቦርሳው መክፈሻው አለ አይደል ዚፑ በእሱ ነው ምከፍታል
انت تقلعيونا ارسو سيمو اونوني نو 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 ازا منقل لي مريم نامن يجي تقلل كي تصادبكو انت نار بوسن ارادفرت انت يا موزيكا نقوس كلاي اجهن تانسا ارني جينا لان الصوب زبن اني ملاس هنا طوت اندي اندي بدد بتكاركو ملاس يعني كلا اندي የኔ ኒንጀራ ገመድ እየበጠስክ ነው ያንተ ኒንጀራ ገመድ እንድቋጥረል እንድቀጥልል ይፈልከው ነው አረ እንደሱ አይደለም እንጩ ቢቲ ማለቴ ቢት ወደድ ጎልድ ቢ ያንተ ኒንጀራ ገመድ ከተበጠሰማ እኔን ታንቄ የምሞት ወጣ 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 አንተ አንተ ወጣ ሂድ ሂድ ይሉ ተሰማኛለህ ከዚህ ልጅ ጋር ያለን ዝምድና በህግ ካላፈረስክ ከኔ ጋር የመስራት እድል አይኖርም ከዚህ በኋላ ጋብቻ አይደለ በህግ ማሳክደው እንዴ እኔ እኮ ወንድሜ አይደለም ሌላ ወንድም ይያለው እና ብየዋለሁ እኮ እሱ እኮ ነው ወንድሜ ነብሎ ሙጭጭ ያለብኝ አይ ወርቁ ዛሬ ደግሞ በቤቲንግ ነው ቤትም ይመታው ምን ያርግ ቡርኖቹ ገጥመዋል ብሎ ነው ብሬክ ብሬስ የረሳሽው ነገርስ እንደምረሳ ራሱ ምረሳው ነገር ምን አይነት ወዱዝ ነኝ በፈጣሪ አንቺ እኮ በራስሽ ደነዝነት ብትበሳጪ ኖሮ ማለት ነው ኤኔ ጸጉርሽን አልፈሽ ሂዩማኒሽን መንጨት ጀምረሽ ነው hate speech uta min chanale neber bre abaye sro ko tsarka are radu ya specialist ust kitaje ዊስኪ አውርድልኝ የእንግሊዝ ጠቅላይ ሚኒስትር መሰለሽ እንዴ በጭብጨባ የሚወርድ እኔ አይሽ ብሎሽ ነው ወዴት ነው የሚሄድ ሳምኛሽ ነው እንዴ ወይ지 생각은 어때? 심심한가? 10시간에